እንደምን ኖራችኋል እንደምን ከርማችኋል እንደምን አመሻችሁ እንደምን አደራችሁ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4 wheel drive ከፍ ያለ መኪና ማንንም ያልነዳው 00 እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ እባላለሁ የቤተሰብ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር ለነዳጅ በየዙሩ 25000 ብር ለቤት ዕቃ በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4 wheel drive ከፍ ያለ መኪና ማንንም ያልነዳው 00 ፒፕ እንኳን የምታረጉት መጀመሪያ እናንተ ናችሁ is even ፒፕ እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያት የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ማንንም ያልኖረበት ቤት ማንንም ያላንኳኳ ቤት በድጋሚ እንኳን ደህና መጣችሁ ማቲ እንኳን ደህና ቆየን እሺ ስንተኛ ዙራችሁ ነው አሁን 6ኛ ማለት ወደ 6 አልፋችኋል ወደ 6 አልፈናል ወደ 6 አልፋችኋል በጣም ከባድ ቤተሰብ ነው የገጠማችሁ እድለኛ ነው ማን ነው የሚሸነፈው ቤተሰብ ያሸነፋችሁ ስለመጣችሁ አይደለም እስቲ ማቲ እንደገና ራሳችሁን አስተዋውቁኝ ለማናችሁ የስጋ ዝምድናችሁን ተናገሩ ዛሬ ቴሌቪዥን የገዛ ሰው ሊኖር ይችላል የገዛል አልገዛ ቢነገር ጥሩ ነበር እኔ ማቲያስ በዛብህ እባላለሁ እሷ ባለቤቴ ሮዳስ ከተማ አበልጃችን ነው በአካል አወቀ መስፍን አብርሃም ምንድነው ግንኙነታችሁ አበልጆች ነው ወንድማማቾች ናቸው እሺ ማቲ ኮንስትራክሽን እቃዎች ላይ ነው ስፔር ፓርት ነው የሚሰራው እሺ ልጆች ደህና ናቸው እግዚአብሔር ይመስገን ልጁ ስንት አመት ነው ትልቁ ልጃችሁ የመጀመሪያው 4 አመት ነው ሁለተኛዋ 10 ወር ናት 10 ወር ነው ልጆችን አፍቃለሁ አይደል በጣም እሺ 25 ሰከንድ አለ ማቲ ቋት ለሚለው ቃል ቤት የሚመታ ቃል ጥራ ቋት ቤት አንዲት ሴትላጤ በረፍት ቀኗ ምን ልታደርግ ትችላለች ልብስ ልታጥብ የሀብታም ሰው መኪና ውስጥ ምን ታያለ ላፕቶፕ አንድ ባለስልጣን በስልክ ምን ሊያዝ ይችላል ጉዳይ እንዲፈጸምለት ቋት ለሚለው ቃል ቤት የሚመታ ቃል ጥራ ቤት አንዲት ሴትላጤ በረፍት ቀኗ ምን ልታደርግ ትችላለች ልብስ ልታጥብ ትችላለች ልብስ ታጥባለች የሀብታም ሰው መኪና ውስጥ ምን ታያለ ላፕቶፕ ሁሉ ጋር ላፕቶፕ ላፕቶፕ ይዛል ሀብታም ነው ያልክ ነው እዳውን አስከፍልም እንዴ አንድ ባለስልጣን በስልክ ምን ሊያዝ ይችላል ጉዳይ እንዲፈጸም እንኳን አላወቀኝ ሮዳስ እንዴነሽ ወይዘሮ ሮዳስ የሁለት ልጆች እናት እና አሁን ትምህርት ልትማሪ አስበሻል እየተማርሽ ነው ምንድን ነበር የምትማሪው ማርኬቲንግ ምንድን ነበር አስታውስ ሽያጭን ማስተዳደር የሰው ገንዘብ ማስተዳደር ማለት ነው ወይ የሰው ገንዘብ ማስተዳደር እንዴ ነው ደስ ይልሻል ይጨንቃል አይ ጥሩ ነው ቋት ለሚለው 25 ሰከንድ አለሽ ቋት ለሚለው ቃል ቤት የሚመታ ቃል ጥሪ ጣት አንዲት ሴትላጤ በረፍት ቀኗ ምን ልታደርግ ትችላለች ጸጉሯን ትሰራለች የሀብታም ሰው መኪና ውስጥ ምን ታያለሽ ኤር ፍሬሽ ስፕሬሽ አንድ ባለስልጣን በስልክ ምን ሊያዝ ይችላል ቶሎ ጨርሱልኝ ቋት ለሚለው ቃል ቤት የሚመታ ቃል ጥራ
ጣት አንዲት ሴት ላጤ በረፍት ቀኗ ምን ልታደርግ ትችላለች ጸጉሯን ትሰራለች የሀብታም ሰው መኪና ውስጥ ምን ታያለህ ኤር ፍሬሽነር አንድ ባለስልጣን በስልክ ምን ሊያዝ ይችላል ጉዳዩን ጨርሱልኝ ጉዳዩን ልጨርስ እስቲ ጉዳዩ ባካል አበልጅ ነህ አዎ ክርስትና አንስተ ነው እህቴ አንስታ ነው የእህቴ ልጅ እነሱ አንስተው ነው አዎ ኦኬ አንተ ለምን አላነሳህም ካሜራ ላይ አስኩን ወቅት ሲያድረች ልጅቷ ስራጥር ነው እግዚአብሔር ይመስገን አሪፍ ነው እሺ 25 ሰከንድ አለ ኦኬ ቋት ለሚለው ቃል ቤት የሚመታ ቃል ጥራ ጡት አንዲት የተላጤ በረፍት ቀኗ ምን ልታደርግ ትችላለች ዋና ልታይ የሀብታም ሰው መኪና ውስጥ ምን ታያለህ አሻንጉሊት አንድ ባለስልጣን በስልክ ምን ሊያዝ ይችላል መኪና ቋት ለሚለው ቃል ቤት የሚመታ ቃል ጥራ ቋት ለሚለው ቃል ቤት የሚመታ ቃል ጥራ ጡት ጡት ቋት ለሚለው ቃል አንዲት ሴት ላጤ በረፍት ቀኗ ምን ልታደርግ ትችላለች ልትዋኝ ትችላለች የሀብታም ሰው መኪና ውስጥ ምን ታያለህ አሻንጉሊት አንድ ባለስልጣን በስልክ ምን ሊያዝ ይችላል መኪና አያዝም ማለት ነው ሰዎቹ ሰዎች እንዴ ነው ያለኝ የለም ዛሬ አንተ ላይ ተንከባሉ አለፈ አንተ ምን ዋጋሉ ከላይ ለከስር ብቻ ችግር የለም መስፍኔ እንዴ ነው ስራ ጥሩ ነው ያዝራና አይነን በጣም ነው ማመሰግነው በእውነት የቤቱ ዋናው እኔ ነበር የቤቱ ዋና አንተ ነው አይደበበ እንደገና ደግሞ በኬኔዲ መንገሻ ሁሉም ቢተባበር ሌላው ደግሞ በኩልፌ ልጆች ነው የመጣሁት በአስናቀና በገረማ አሰፋ ትንሽ አስናቀ ገብረየስ እና ገረማ አሰፋ የኮልፌ ልጆች ናቸው አንተ የኮልፌ ልጅ ስለሆንክ ነው ወይስ ዘፈናቸው ስለሆነ አይ አብሮ የነበሩ ናቸው እሺ አስናቀ ገብረየስ እስቲ አስተሳሰኝ ነይ ሰናድሬ ሰናድሬ ተከነከንኩልሽ ብቻ በማደሬ ነይ ሰበመኔ ማርዬ ገላ የሚቀዳሽ ኩታ ማርዬ ገላ ያሳከይሏል አሪፍ የገረመውን እስቲ ቀስ በቀስ የቆየ ንጹህ ፍቅር መግፋቴ በስተት ተቻኩዬ ያለ ስም መስጠቴ ስትርቂኝ ታወቀኝ ቤቴ ሲሆን ሆና ለካ ንጹህ ነበርሽ ገባኝ አሁን ገና ብራቮ በጣም አሪፍ እነዚህ እናንተ ሰፈር ልጆች ናቸው ኮልፌ ያፈራው እነዚህን ብቻ ነው አይደለም ብዙ አሉ አርጋ በዳሶኛ አይደለም አርጋ በዳሶ እናንተ ነፍሱን ይማርና ነፍሳቸው ይማርና ልክ ነው እሺ መስፍኔ በጣም ነው ማመሰግነው አባት 25 ሰከንድ አለ መስፍኔ ቋት ለሚለው ቃል ቤት የሚመታ ቃል ጥራ ላት አንዲት ሴት ላጤ በረፍት ቀኗ ምን ልታደርግ ትችላለች ቤቷን ታስተካክላለች የሀብታም ሰው መኪና ውስጥ ምን ታያለህ ኳስ አንድ ባለስልጣን በስልክ ምን ሊያዝ ይችላል ጉዳዩን ጨርሱለት ቋት ለሚለው ቃል ቤት የሚመታ ቃል ጥራ ላት አንዲት ሴት ላጤ በረፍት ቀኗ ምን ልታደርግ ትችላለች ቤቷን ታስተካክላለች የሀብታም ሰው መኪና ውስጥ ምን ታያለህ ኳስ አንድ ባለስልጣን በስልክ ምን ሊያዝ ይችላል ጉዳዩን ጨርሱለት አሁን እስቲ 50 ሰዎች አሉትን እናያለን ቋት ለሚለው ቃል ቤት የሚመታ ቃል ጥራ አንደኛው አልተመለሰም ሞት ሁለተኛው ስርዓት ሶስተኛው እህት አራተኛው ጡት አንዲት ሴት ላጤ በረፍት ቀኗ ምን ልታደርግ ትችላለች አንደኛው ሽርሽር ትሄዳለች ሁለተኛው ሃይማኖት ቦታ ትሄዳለች ሶስተኛው ልብስ ታጥባለች አራተኛው ትተኛለች ብቻዋን
ሴተላጤ ይላል የሀብታም ሰው መኪና ውስጥ ምን ታያለህ አራቱም አልተመለሰም የሀብታም ሰው መኪና ውስጥ ምን ታያለህ አንደኛ ሹፌር ምንም ሀብታም ቢሆን መንዳቱ አይቀርም ሁለተኛ ሽቶ የሀብታም ሰው መኪና ውስጥ ሶስተኛ መሪና ማርሽ አራተኛው ሀብታሙ ሰውዬ ታዩታላችሁ እንደዚህ ዘመሬ በጨረፍታ ነው የምታዩት ይከላ እንደዚህ ሲነድ ሀብታሞች ሲነዱ እንደዚህ ብለው ነው የሚነዱት እሺ አንድ ባለስልጣን ነበር በስልክ ምን ብሎ ሊያዝ ይችላል አንድ ባለስልጣን በስልክ ምን ብሎ ሊያዝ ይችላል አንደኛው ስብሰባ ሁለተኛው ጸሐፊው እንድትመጣ ሶስተኛው ቡና ወይም ሻይ አራተኛው ይፍረስ ምግብ ቀጭን ትእዛዝ የሚባለው በስልክ አንሳ ሲባል አንሱ ተብሏል ቂርቆስ ክፍለ ከተማ ብድግ ጨርሱ ሲባል 40 ዞር ሲሉ ማቲ 10 ያገኛል ሪከርድ ነው የሰበሩት አልነሳለ 10 ያገኛል 10 ያገኛል 8 ነጥብ አለ 6 አለ እንዳትስቁ በሰዓት ይሳቅ በቤተሰብ አይሳቅም የኢቢኤስ ቴሌቪዥን ነው የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4 ዊል ድራይቭ ከፍ ያለ መኪና ማንንም ያልነዳው 00 እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ እንኳን ደህና መጣችሁ እንኳን ደህና ቆያችሁ ታጠቅ አንተ ነህ ታጠቅ እሺ እነማንን ያስታጠቅከው ተነግረኛለህ ሰው ዳዋለ ቤተልሔም ናት ቤተልሔም ያባታስም ቤተልሔም ብርሃኑ እሷ ደግሞ ያክስቷ ልጅ ናት ሩታ ዮሐንስ ትባላለች እሷ ደግሞ እህቷ ናት ሳምራዊት ብርሃኑ ትባላለች እሺ እንኳን ደህና መጣችሁ በድጋሚ ከየት አካባቢ ልትመጣችሁት ከሰሚት ኮንዶሚኒየም እዛ ደርሷችሁ ነው ገስታችሁ ነው ተከራይታችሁ በፊት ነበር የምትኖሩት እኛ በፊት የምንኖረው መብራት ኃይል ከዛ ተነስታችሁ ነው ከዛ ተነስተን በልማት የቤት ኪራይ አይጣል ነው ተው እንጂ ስንት ነው የምትከፍሉት አሁን እኛ አሁን በቃ 3500 እንከፍላለን 3500 5,000 ከደረሰን ግን በጣም የብዙ ወር ይችላል 3 ወር በአንድ ቀን የሚያከፍለ ያ ታስሬ የደወልክ እንትና ተወለ አስገብቼልሃል 4 ወር ናውን ሲያልሻ ተመስገባቻል ኮንዶሚኒየም ግን አልተመዘገብንም ቀረኩ አለኮ እኛን ዝም ብለው ዝም ብለው መመስገብ ነው ብቻ የሆነ ቀበሌ ላይ ዝም ብለው ሄደ ስምን በነጭ ወረቀት ጽፈ አንስተ ፎቶ ይሄው መስገባቸው ይያል ማለት ነው ምንድነው የምትሰራው አንተ ታጠቅ እኔ አገልጋይ ነኝ ማለት የቤተክርስቲያን አገልጋይ ስትል በመዝሙር ነው ወይንስ በማስተማር ነው ወይንስ በሁሉም በማስተማር ሰባኪ ነህ አንተ ሰባኪ ነኝ የትኛው ቤተክርስቲያን እኔ ማገለግለው ሻኩራ ይባላል ሻኩራ የት ነው ሻኩራ ማለት ወደ ፒያሳ የት ፒያሳ ቴዎድሮስ አደባባይ እዛ አለ ሻኩራ ይባላል እሺ በጣም ደስ የሚል ነው እንኳን ደህና መጣ ማዕረግ አለ ታጠቅ ብቻ ለጊዜው ወንድም ይበቃኝ ወንድም ግን ይኖርሃል
እሺ 25 ሰከንድ አለ ታጠቅ ለቅርጫ ምን ይደረጋል ጉበት ይባላል በሳምንት አንድ ቀን ምን ልታደርግ ትችላለህ ቸርች ሄዳለሁ ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለች ብዙ ጊዜ ሳምንት ላይ ዳቦ አምጣልኝ ትላለች በያ የሚያልቅ አፍሪካዊ ሀገር ስም ጥቀስ ታንዛኒያ ለቅርጫ ምን ይደረጋል ጉበት ይበላል በሳምንት አንድ ቀን ምን ልታደርግ ትችላለህ ቤተክርስቲያን ሄዳለሁ ቤተክርስቲያን ሄዳ ሃይማኖት ቦታ መሄድ ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለች የሱ ሚስት ዳቦ እንዳረሳ እስቲ አምሳዎች ሰዎች ዳቦ በያ የሚያልቅ አፍሪካዊ ሀገር ስም ጥቀስ ታንዛኒያ ታንዙ ነው የሚሉት ማለት ነው አምሳዎች ሰዎች ታንዙ ቤተልሔም እንዴት ነሽ ልጆች አላችሁ አይ የላችሁ ምንድነው የምትሰሪው አንቺ ኤዲተር ነኝ ቪዲዮ ኤዲተር እዛው አይ ዛል መንፈሳዊ ቻናል ላይ እሺ አንቺ ኤዲተር ነሽ እዛ ላይ ስንት ጊዜ ሆናችሁ ከተጋባችሁ ገና 6 ወር 6 ወራችሁ ነው ዋው በጣም ትኩስ ናቸው ስለዚህ ነው የቤት ኪራይ እንትን ያለው የቤት ኪራይ እንደዚህ ናላችሁ ነው እንትን ያላችሁ በ6 ወር ነው አይ በጣም ጥሩ ነው እሺ መልካም ጋብቻ ብለናል እንግዲህ ቴንክ ዩ 25 ሰከንድ አለሽ ቤተልሔም ለቅርጫ ምን ይደረጋል መጠጥ ይጠጣል በሳምንት አንድ ቀን ምን ልታደርግ ትችላለሽ መዝናኛ ቦታ ሄዳለሁ ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለች እንዳታመሽ ቶሎና ቄስም ያመሻል አረቻ ሀገር ወደፊት በያ የሚያልቅ አፍሪካ ሀገር ስም ጥቀሽ አልጄሪያ ለቅርጫ ምን ይደረጋል መጠጥ ይጠጣል በሳምንት አንድ ቀን ምን ልታደርግ ትችላለህ መዝናኛ ቦታ ይሄዳለሁ ማረፍ መዝናናት ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለች እንዳታመሽ በያ የሚያልቅ አፍሪካ ሀገር ጥቀስ አልጄሪያ እሺ ሩት እንዴት ነሽ ያክስት ልጅ በጣም ጥሩ ቅርጽ ነው ያለሽ ስፖርት ትሰራለሽ አዝሪ ልታሳይኝ ነው ዛሬሽ ልታሳይ አለይም ብለሽ ልታሳይ ስፖርት ትሰራለሽ አልሰራም ሞዴል ነሽ እንዲሁ ዝም ብለሽ ስጋ ብቻ ማን ነው አጥንተሽ እንዲሁ ብቻ በተንከባከብሽ ነው እዚያ ደረሽ ምን ለምትሰሪው ሩት ኤዲተር የኤዲተር ቤተሰብ ነው ማለት ነው ጠቅላላ የት ነሽ ኤዲት የምትሰሪው ኤዲት የምሰራው ዘመነ ሲሶ ፕሮዳክሽን የፋሚሊ ነው የፋሚሊ እናንተ ዘመነ ሲሶ ማለት ምን ማለት ነው ዘመነ ሲሶ ማለት አላውቅም ዘመነ ሲሶ ማለት አላውቅም ዘመነ ሲሶ ማለት ከጥንት የመጣ አላውቅም በሚቀጥለው ስመጪ አጥንተሽ ትመጫለሽ ከዛ ትነግሪኛለሽ እሺ የት ነው የተማርሽው እኔ ዋን አፍሪካ በተባች ዋን አፍሪካ አቶንም መቼም እኮ አፍሪካ አንድ አቶንም ዋን አፍሪካ አንድ አቶንም መቼም በዚህ አይነት ወንያም ኮች እሺ 25 ሰከንድ አለሽ ሩት አሁን ስራ እየሰራሽ ነው ፍቅረኛ አለሽ ጓደኛ አለሽ ማለት ነው ፍቅረኛ አለሽ እሺ አስበሽ ትነግሪኛለሽ እሺ ለቅርጫ ምን ይደረጋል ቅርጫ ይከፋፈላል በሳምንት አንድ ቀን ምን ልታደርጊ ትችላለሽ በሳምንት አንድ ቀን ሻወር ትወስጃለሽ ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለሽ እወድሃለሁ
ወዳለው አኒ ባያ የሚያልቅ አፍሪካ ሀገር ስም ጥቀሽ ኢትዮጵያ ኢትዮጵያ በጣም ከመንቀጥቀጡ የተነሳ ልስቴ ነበር ፈርተሻል አትፍሪ ትንሽ ፈርተሻላ በሚቀጥለው ትታየዋለሽ ለቅርጫ ምን ይደረጋል ቅርጫ ይከፋፈላል ቅርጫ ይከፋፈላል ስጋ ይከፋፈላል በሳምንት አንድ ቀን ምን ልታደርጊ ትችያለሽ ሻወር ወስዳለው ሻወር ወስዳለው ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለች ምን አልሽ እወዳለሁ አንደኛው መልስ ነው እወዳለሁ በያ የሚያልቅ አፍሪካዊ ሀገር ስም ጥቀስ ኢትዮጵያ ኢትዮጵያ አንደኛ ናት ኢትዮጵያ በቆሻሻ በመኪና አደጋ ኢትዮጵያ አንደኛ ነች በመኪና አደጋ ስትሄዱ ምን ጊዜም ግራችሁን ይዛችሁ ሂዱ እሺ መኪናም ታሽከርክሩ ከሆነ ደግሞ ስልክ ያወራችሁ አታውሩ አታሽከርክሩ ወደፊት ምን ያጋጥማል አሁን ልትወስዱ እኮ ትችላላችሁ መኪናው አይደል ቤተሰብ ነሽ አይደል በብር ነው የገባሽው እንዴ ቢደርሰን ሸጠን ብር ልትሰጡኝ እንጂ ከመኪና አንዴ ነው ይዛለሁ እኔም እንደዛ ነው ክርኩስ አልገባም ቤት ከደረሰን ደግሞ ብለሽ ነው የገባሽው ሳምራዊት እንዴ ነሽ አለው ጨረሽ እሺ ምን ነው የምትሰሪው ሳምሪ ኤዲተር ነኝ ኤዲተር ማን ነው የሚቀርጸው ወንዶች ሴቶች ቀርጾ ይመጣል እናንተ ብቻ ኤዲተሮች ናቸው እንዴት አንድ ቤት ኤዲተር ሆናችሁ ያው ማለት አንድ ሰው ሲሰራ እያያክ ተወዳለክ አይደለ ከዛ አንቺ ኤዲት ማድረግ ተወጃለሽ አድርጋለሁ እና ዘማሪም ነው ትዘምሪያለሽ መዝሙር ትዘምሪያለሽ ይሄን በምን ማረጋገጥ ይቻላል ዘምራለሁ ከዘምሪልኛ እኔ ምን ማድረግ ነው የሚጠበቅብኝ ጸጥ ብለህ መስማት አትቆጭ ይብዛል እንጂ ምስጋና ይብዛል እንጂ አምልኮዬ ይብዛል እንጂ ክብር ይብዛል እንጂ ጌታዬ ማብዛት ለኔስ ጥማቴ ነው ያለኝ የምሰጠው ይሄን ነው ማብዛት ለኔስ ጥማቴ ነው ያለኝ የምሰጠው ይሄን ነው ዝማሬ መላክ ይሰማልን አሜን ጥሩ ነው እና ካሴት ለመስራት አስበሻል ራስሽ ሄድት የምታረጊው ነው አላፊነት ትጫለሽ ባለቤቴም ይሰራል አሁን እንደዚህ በተጠና የራስሽ ይሄ ያንቺ ነው አይደለም የማን ነው ይሄ ቤቴሌም ወልዴ ትባላለች ቤቴሌም ወልዴ ትባላለች እሺ ቤቴን እናመሰግናለን አንቺንም እናመሰግናለን በእውነት እሺ አግብተሻል ማለት ነው ባለቤት ስትሰማው ልጆች አሉሽ አንድ ልጅ አለች ስንት አመት 5 ወር ገና አዲስ ነሽ ማለት ነው እንኳን ማርያም ማረች አሜን ደስራበት እንጂ ያክስተሽ ልጅ ሲችል ገናንት ይሰበል እንዴት ነው እሷ እንደዚህ ቀጭን የሆነችው እኛም ይገርመናል እኛ ምግብ ላይ እንዴት ነች ምንም አትልም አይ ጥሩ ነው ያላት ቀርዛ ጥሩ ነው በስፖርት ነው ታዳብረውና ሞዴል ምናምን ብትሞክሩ ደግሞ ጥሩ ነው 25 ሰከንድ አለሽ ሳምራዊት ለቅርጫ ምን ይደረጋል በሪ ተራዳል በሳምንት አንድ ቀን ምን ልታደርጊ ትችላለሽ ቤተሰብን ጠይቃለሁ ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለች ራስን ጠብቅ በያ የሚያልቅ አፍሪካዊ ሀገር ስም ጥቀሽ ሶማሊያ ለቅርጫ ምን ይደረጋል በሬ ይታረዳል የቅርጫ ዋና እንትን በሬው ነው በሳምንት አንድ ቀን ምን ልታደርግ ትችላለሽ ቤተሰብ ጠይቃለሁ ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለች ራስን ጠብቅ ውዴ በያ የሚያልቅ አፍሪካዊ ሀገር ስም ጥቀስ ሶማሊያ አሁን 50ዎቹ ሰዎች አሉትን እናንተም ያላላችሁትን
እኔ እምለውን እናያለን ለቅርጫ ምን ይደረጋል አንደኛው በሬ ይታረዳል ሁለተኛው ስጋ ይከፋፈላል ሶስተኛው ብር ይዋጣል አራተኛው ሰው ይሰበሰባል በሳምንት አንድ ቀን ምን ልታደርግ ትችላለህ አንደኛው ሃይማኖት ቦታ መሄድ ሁለተኛው ማረፍ መዝናናት ነው ሶስተኛው እቁም መጣል ነው አራተኛው መታጠብ ነው ሚስት ባሏ ከቤት ሲወጣ ምን ልትለው ትችላለህ አንደኛ እወድሃለሁ ሁለተኛ እንዳታመሽ ሶስተኛው ተጠንቀቅ አራተኛው ይዘና አይገርም ይዘና በያ የሚያልቅ አፍሪካዊ ሀገር ስም ጥቀስ አንደኛው ኢትዮጵያ ሁለተኛው ኬንያ ሶስተኛው ናይጄሪያ አራተኛው ሶማሊያ የታጠቅ የወንድም ታጠቅ ወንድም በልብለኛል የወንድም ታጠቅ ቤተሰብ 72 ነጥብ አምጥቷል 72 ነጥብ አምጥቷል እነ ማቲያስ 10 ነጥብ ነበር ያመጡት በጣም ነው የምናመሰግነው የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4 wheel drive ከፍ ያለ መኪና ማንንም ያልነዳው 00 እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ አሁን ነገሮችን በመልክት በመግለጽ 25000 ብር የሚያስገኘው ቦታ ላይ ደርሰናል የታጠቅ ቤተሰቦች ድምጽ ማውጣት አይቻልም መጠቆም አይቻልም መጻፍ አይቻልም እሺ እርግጠኛ ስትሆን እንጀምር በለኝ አንተ እንጀምር ለማኝ ገንዘብ መስጠት ሳጥን ገንዘብ ሳንቲም ገንዘብ መጨመር ሳንቲም መጨመር ኮሮጆ መጨመር ሩስ ሞክሪ መስጠት ማከማቸት ቆንጆ ማዋጣት ጥሩ ነው ስልክ ማውራት ስልክ መኝታ ቤት መጽሐፍ ማንበብ ብቻ ምንም ይሁን ምንም ይሁን ማንበብ ነው የተፈለገው ጨርሳ ሳምሪ ድምጽ አውጥተን መጠቆም አይቻልም መጻፍ አይቻልም መናገር አይቻልም እናንተ ደግሞ ወደዛ መዞር አይቻልም እሺ እንጀምር በይ
ምንድነው ምንም የለም ምንድነው ምንም እንዴት ነው ወዴት ነው ጥሎ መሄድ መሄድ ነው መሄድ መታው ጥሎ መሄድ እኔና አንቺ እንሂድ እኛ እንሂድ የለም አለ የለም አለ የለም ጠፋብኝ ትንሽ ጥሩ ነው ሳምሪ ጥሩ ነው ሳምሪ ምን ማይጥፋብሽ አሜን ህፃናት ልጆች ህፃናት ሲሮጡ መሮጥ ህፃናቶች ብዙ ህፃናት ትንንሽ ህፃናት ወጣቶች ህፃን ማደጎ ቤት ህፃናት ማሳደጊያ ህፃናት ማቆያ ህፃናት ማሳደጊያ ህፃናት መዋያ ነበር አይ ማዋያ አላለችማ ማቆያ ማዋያ ነው እኮ ማቆያ ነው መዋ ናቆ ዋ እንዲህ ነች ችግር የለውም እሱ ደግሞ የሆነ ነገር አላት እንዲህ ነች ጥሩ ነው ብቻ ጺም ፍየል ወንድ ፍየል ወንድ ነኝ እናንተ መዝራት መበተን እህል መዝራት ማረስ መዝራት ጤፍ ወንጭፍ እንትን ማዳበሪያ ማሽላ መዝራት ስንዴ ምርጥ ዘር ጤፍ መዝራት ምርጥ ጤፍ ዘር ብቻውን ዘር ጥሩ ነው በጣም አሪፍ ነው ሳምሪ በእውነት ቆንጆ ነው የገለጽሽው ከነሱ ጋር ሆኜ ዘሮችሽ ከይቺ የታጠቅ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 120 እስከ ዛሬ ድረስ በ120 25 ሺህ ብር የወሰደ የለምም አይኖርምም 120 ሲባዛ በ10 1200 ብር አላቸው 1200 ብር አላቸው ይህ የኢቢኤስ ቴሌቪዥን ነው የቤተሰብ ጨዋታ ነው እኔ ነፃነት ወርቅነህ እባላለሁ በጣም አሪፍ